سوس سكاين لمك أنس بلو مكتلوت من جنو سويت مدفوع بحرياتن إكسبيت ميارقول جوش بمولو فلقوت على لما ميارقوت كأكما تشو بلا يهونة ميسكدة دا تشونا قرانة من الدهونة بدل مرجان الملكات أشواله سويت حساب استور عيدركم حساب أستوسوم سويت سويت حساب ميستوسوم بيت بتشين يوم كنيات حسابو إيموشنال كومبوننت سلالو حساب إنكريبت تدرجو بإيموشن ملك دومي تراكمو سميت بتشانو سوم ميستوسوم حساب أستوسوم ስሜቶቻችን ህይወታችንን እንደሚያስተዳድሩት ያወቅን ቀን ስሜታችንን ማኔጅ ምናርግበት ኢሞሽኖቻችንን ሰውነታችን ውስጥ ማኔጅ ምናርግበት መንገድ እንደ ቅድሚያ ሁለተኛና ሶስተኛ ነገር አለ እንደ ዋና የህይወታችን ግብ ተደርጎ ቁጥጥራችን ስር ማድረግ ያለብን ነገር አይደንቲቲ ወይም ይሄ ማንነት ብለን የምንለው ነገር ከየት የመጣ ነው ማለት ነው ከተለያዩ በእኛ ዙሪያ ከነበሩ ሰዎች የሰበሰብናቸው ስሜቶች ተቀናብረው የሰሩት አንድ ብሉፕሪንት ነው ማለት ነው ዳስ ዋት አይደንቲቲ ስሜቶች ናቸው ተቀናጅተው የሰሩት አይደንቲቲ የሚባለው ነገር ሐሳቦች አይደሉም ስሜቶች ናቸው ሰውን ባለበት ቦታ እንዲሄድ ባለበት ቦታ እንዲረግጥ የሚያደርገው እንዳይሻሻል የሚያደርገው መልወጥ የፈለገ እንዳይለወጥ የሚያደርገው ሐሳብ አይደለም ስሜት ነው አይን ለመቀነስ ብለው የሚከተሉት መንገድ ነው ሰዎች በነገራችን ላይ ሰዎች በብዙ ስቃይ ውስጥ ነው የሚኖሩት በተለይ ምንድነው ዲስፋንክሽናል ቤተሰብ ውስጥ የተወለዱ የተፋቱ አባትና እናት እጅ ያደጉ ወይ ደግሞ ሰፈሩ ራሱ የተለያየ አይነት ለልጅ የማይመች ባህሪ የሚገለጥበት ሰፈር ውስጥ የሚያድጉ ከሆነ ካደጉ በኋላ ልጆቹ የሚያደርጉት ነገር አያውቁም ምክንያቱም ያ ፓተርን ሲገባ ልጆቹ ደመ ነፍሳው ይላቸው የገባው ነገር አውቶማቲካሊ ራሱን መግለጽ ይጀምር ብቻ ነው የሚያዩት ትንንሽ ልጆች አይታቸው አታቁም ከምናልባት 12 13 አመትና ከዛ በታች ያሉ ልጆች ጫት ምናምን አይደለም በጣም ወርስት የሆኑ እንትኖች ሲጠቀሙ አደዛ ይዞች ሲጠቀሙ አይታቸው ታቃላችሁ ወይም እንደዛ አይነት ቤት ጎምኝታቸው አታቁም ወይም የሆነ ስቶሪ ሰምታቸው አታቁም አሁን እየሆነ ያለው እሱ ነው ነገራችን ላይ በእድሜ የአዲስ አበባ ከተማ መስተዳድር ጥናት አስጠንቶ ነበር ከተወሰነ ጊዜ በፊት ሃይ ስኩል ኤሌመንታሪ ውስጥ ማን ነው ትምርት ቤት ኤሌመንታሪ ክፍሎች ውስጥ ያሉ ተማሪዎች እንደሚጠቀሙ ኤክስፖዝ ተደርጓል በአዲስ አበባ ከተማ መስተዳድር የተጠናተናት ሃይ ስኩል ውስጥ ያሉት ኦብቪየስ እኔ ዩኒቨርሲቲ ውስጥ ብዙ አመት ሰርቻለሁ ወደ 18 ወይም 19 አመት አይ ሃቭ ቢን ዴር ቲቺንግ ፒፕል ሲመጡ ከናታቸው ጡት በስተቀር ምንም የማያውቁ ልጆች ከመጡ በኋላ ከዛ በፊት ነጻነት ከነበራቸውና ከተለቀቁ ጻናት አንጻ ስትመለከቷቸው ሙሉ በሙሉ ሺፍት የሚያደርጉና ሌላ አይነት ባህሪ ኤግዚቢት የሚያደርጉ ልጆች አሉ። በተለይ ከገጠር የሚመጡ ልጆች። ስለዚህ እነዚህ ነገሮች እንደ ማህበረሰብ መንገድ ፈልገን ካላስተካከልን በስተቀር በጣም በጣም አስቸጋሪ ነገር ነው የሚሆነው ማለት ነው። ኦኬ ከየት ነው የመጣ ነው? አሁን ይሄን ነገር ለመረዳት የሰውን ተፈጥሮ መረዳት ያስፈልጋል። የኛንም ባህሪ መግራት ያስቸግረናል ሰው ምን እንደሆነ ካላወቀን። Let's say ከመወለዳችን ቀድሞ የነበረውን ዩኒፋይድ ፊልድ ወይም ደግሞ የምንወጣበትን የምንቀዳበትን ምንጭ ይሄን ቦርድ አርጋችሁ ሰዱ let's say this is the subconscious mind all of a sudden we appear ስንመጣ ምን ይዘን የተወለድነው አምስት አንቴናዎች አሉ ወደዚህ ጋህድ ዓለም የተከፈትንባቸው አምስት አንቴናዎች አሉ እና ያለን እናሸታለን እንሰማለን እንቀምሳለን እንነካለን አምስቶቹ የስሜት ዋሳቶች ምን ሊያረጉልን የተሰጡን ከዚህ ጋህድ ዓለም ጋር እንድንለማመድ እና እንድንተዋወቅ ሊያደርጉ ነው የዚህን ዓለም መረጃ ዳውንሎድ አድርገን ምን አይነት ዓለም እንደሆነ እንድናውቅ ቀምሰን እንድናጣጥም የተሰጡን ስሜቶች ናቸው እነዚህ አምስት የስሜት ዋሳቶች ቀስ በቀስ ማህበረሰብ ውስጥ ያለው ነገር ዳውንሎድ ያደረጉ ህግ ነው የሚያደርጉት አሁን መረዳት የሚያስፈልገው ነገር አንድ የተወለደ ህፃን ይሄ ጥሩ ነው ይሄ መጥፎ ነው ብሎ የሚያመዛዝንበት ነገር ስለሌለው የሚመጣውን ማህበረሰባዊ ፓተርን ባለበት ሁኔታ ወስዶ ካደገ በኋላ የሚኖርበትን ህግ አሁን ነው የሚሰራው ግልጽ ሆኖላችኋል ምለው ነገር አንድ ህፃን ገና የሁለት አመት ልጅ ሆኖ ገና የሶስት አመት የአራት አመት ህፃን ሆኖ ካደገ በኋላ እንዴት ከስፓውሱ ጋር አብሮ እንደሚኖር almost finished 7 አመት 8 አመት ሲሆነን ከገንዘብ ጋር ያለን ስነልቦናው ቁርኝት ተሰርቷል ማንን አይተን ነው ያ ነገር የሚሰራው ያደግንበት ሰፈር የተማርንበት ትምህርት ቤት ያሳደጉን ወላጆች እነዚህ ሰዎች በሙሉ
لك بكود رايتر اتلاين داله سنسروش ناتشو بروجرام نو منارغاچو بروجرام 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 سيف بروجرام بروجرام سيف بروجرام بروجرام سيف كادغه بهالا ليجو ران ميارغاچو بروجراموچ كين نو ميوطوت معناتنو اسو بمايقبت غيزي يگباب يگببتن بروجراموچ نوران ميارغاچو طرو كهونه مند نوران ميارغاچو طرو نغر نوران ميارغاچو اسبو نو ساسس ساسس اوكي مدفو جبتو كونس intentionally consciously مدفو مهون ميفلك سو يلم جن طرو مهون يفلگه بليلا بكل دگمو مدفو اندياادرگ مياسگددو اند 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 سيودو انرجي على معناتنو كسونت وچ مقام يفلگم يقمال كتموست وتو يالتمزق بيتسبون ما يسمسگن سو نا يفلگم جن هي دازت مدفو باهرياتن اكزيبيت ميارگو ليجوچ بمولو فلگوت ادلم ميادرگوت ከአክማቾ በላይ ሆነ የሚያስገድዳቸው ነገር አለ ምን እንደሆነ በደም አርገን እንመለከታቸዋለን ስለዚህ ይሄ ህፃን በፓተርን በስሜት ዋሳቶቹ በኩል የሚገቡ ነገሮች በሙሉ ገብተው ካደገ በኋላ የሚኖረውን ትልቁን ሰው ይሰሩታል ማለት ነው የተሰራው ምን እንግዲህ ተመልከቱ ሲወለድ ምን የለውም ስም የለውም ቋንቋ የለውም ባህል የለውም እምነት የለውም የሚወደድ የሚጠላ የሚቻል የማይቻል እነዚህ ነገሮች በሙሉ አለው እንደ አንድ ጻ ሲወለድ እንደዚህ የሚባል ነገር አለ መቼም የወለደች እናትን ልትጠይቁ ሄዳችሁ ክፉ ነው ደግ ነው የተወለደው አንላለን እንዴ ስለተልልክ ሰዎች እንደዛ እንላለን ግን የተወለደው ክፉ ነው በጎ ነው በምን ይታወቃል አሁን ክፉ ይሁን በጎ ማን ነው ክፉንም በጎንም የሚያስገባበት ልጅ ላይ የሚያድግበት ማበረሰብ ነው ስለዚህ አይጠይቅ ማለት ነው እንደዚህ አይነት ነገር ህፃኑ potential ነው እንጂ የሆነ አይነት ያለቀ የደቀቀ ቅርጽ ይዞ የሚመጣ ፍጥረት አይደለም you can make that child into anything ወደምትፈልጉበት ነገር ፕሮግራም ተደርጎት ይችላልላችሁ ይሄን ነገር ከየት ነው መንጀምረው ስም ከመስጠት ነው መንጀምረው አንዳንድ ስሞች አይታችሁ ከሆነ የሽሙጥ ናቸው ወላጆቻቸው በቅኔ ማለት የሚፈልጉት ነገር በልጆቻቸው ስም ላይ የሚናገሩ ሰዎች አሉ የሉም እንዴ ኦኬ ስሞቹ የኛ ናቸው ወይስ የወላጆቻችን ኢንተርፕሪቴሽን ናቸው የወላጆቻችን ኢንተርፕሪቴሽን ናቸው ግን አሁን ስማችን ሲጠራ እንዞራለን ምክንያቱም is given to us as if ከኛ ጋር አብሮ እንደተወለደ አብሮ እንደተሰጠን አርገን ነው ምናየው ከስም ጀምሮ እነዚህ ነገሮች በሙሉ ተሰጥተውን አደግን ካደግን በኋላ ሳናውቀው ያን ነገር ሆነ ነው ራሳችንን እናገኘው እስኪ እንደው ቻይና ሀገር ብንወስዳችሁና አንድ ሬስቶራንት ይዟችሁ ቢገባ እዛ ቻይና ሀገር ሚኖር ሰው እዛው ተወልዶ እዛ ይኖር ሰው ከዛ በኋላ አንድ ምርጥ ምግብ ልጋብዝ ይፈልጋለሁ ባክን ፍቃደኛ ከሆንክ እንሂድ ይላችኋል ከከተማዋ ምርጥ የተባለው ሬስቶራንት ያስገባችሁና በቻይንኛ ይነጋገራሉ ከሱ ጋር ግድ የለም በኔ ተው አንተ የምትፈልገው የምትወደው ምግብ አዝላለሁ ዶንት ወሪ ምናምን ይላችሁና ተነጋግሮ ሰውየው ይዞ ይመጣል በጣም የሚጣፍጥ ነገር ነው ይዞ ይመጣው ከዛ በኋላ መብላት ትጀምራላችሁ ትንሽ ቆይቶ ግን ምን ይበላ ያለው ነገር ምን እንደሆነ ታውቃለህ? በጣም ጣፋጭ ነገር ነው ምን እንደሆነ ያህያ ዝልዝልናት ቢል እምትበሉ ሰዎች አላችሁ እዚህ ጋር አይ ስለ ቋንቋ ይቅርታ የሚበላ ሰው አለ እዚህ ቤት ውስጥ ግን አህያ ይበላም የሚበሉ ሰዎች አሉ በቋንቋ ማለት እንኳን ይዘገንናል እዚህ ደም ለምን that's how we were brought up እዛ ሀገር ላሉ ሰዎች ደግሞ ይሄን ማለት ምን አይነት ሪሶርስ አባካኞች ናቸው ይሄ ሁሉ አህያ ያለ ከአፍሪካ አንደኛ ሊሉ ይችላል እነቴ ነው ነግራቸው ያደግንበት መንገድ ይሰራናል በደንብ አይደል ጀምሮ ተዘክቷል ምን ማረድ ኤክስፖርት አያችሁ ምስክርነት አገኘ ቀራ ሁሉ ተጀምሮ ነበር አሉ ስለዚህ ምንድነው ማለት ነው ካደግን በኋላ ነው ብለን ዓለም አቀፋዊ እነት ነው ብለን ምናምንበት ነገር ካደግንበት መንገድ የሚመነጭ እንጂ የኡነትም ዓለም አቀፋዊ ኡነት አይደለም ይሄ አባባል ግልጽ ነው አሁን እንግዲህ ይሄን ስል ከባለፉት ዘመናት ከባለፉት ትውልዶች በዘረመል በጄኔቲክ ማቴሪያል የደረሱን ዝንባሌዎች አንዳንድ ፍሌሮች ይሉ ማለት አይደለም ይሄንን ስንል ሰውየው ሙሉ ነጭ ወረቀት ምንም የሌለበት ነገር ነው ማለት አይደለም there are many things ያሉ ነገሮች አሉ ለምሳሌ ካሉ ነገሮች ማከላኝ አንደኛው ኢንስቲንክት ነው ካለት ምህርት በቀጥታ ከተፈጠሩ ምን ማራቸው ነገሮች አሉ። እነዚህ ይሄ መረጃ ከህፃኑ ጋር አብሮ ነው የሚወለደው። እናቶች ታቁታላችሁ ብዬ አስባለሁ ልክ ህፃን እንደተወለደ
بچار كتك تك على لبوا حالا ناتو قام تونا كوتشار غوت كذي بفيت توت مياك نومي مسلاچو سيتابا توتن أي توت مياك نومي مسلو كذي بفيت سلذي إندزي أنا تناكرو تشالو هلا تنيا نكر دمو يمنا زنب بلبت نكر على ياندان دو سويس دي هون كلر عندن دو أرت يزنب بلال عندن دو ود ميكانيكال نكر يزنب بلال عندن دو ود بيزنس فترة يزنب بلال عندن دو سو ود أرت يزنب بلال ليو ليو أنا زنب بالي وتشالو ይሄን ተምረን ምናገኘው ነገር ሳይሆን በውስጣችን ተደርገው የተሰጡን ነገሮች አሉ። እዚህ ጋር ዘረዘርናቸው አሁን ለዛሬው በሚሆን መንገድ ለማዘጋጀት ነው። እነዚህ ነገሮች ያልነበሩት ናቸው ብለን እናወራው ማለት ከዛ በኋላ ኦሎ ፈሰደን የሆነው ነገር ምንድነው? ህፃኑ በማህበረሰብ ክላውድ ውስጥ ነው ራሱን ያገኘው። ያሱ የተወለደበት ማህበረሰብ የራሱ የሆነ እምነት የራሱ ፍልስፍና ስለ ገንዘብ ስለ ግንኙነት ስለ ሰው ልጆች ስለ ጤና ስለ ሁሉ ነገር ፍልስፍና ያለው ማህበረሰብ ውስጥ ነው የሚወለደው ያሳል። ስለዚህ እነዚህ ሰዎች ምንድነው የሚያደርጉት ማለት ነው? ነግረውትም ሆን ብለው ሳይነግሩትም በደመነፍስ ህፃኑ ሶክ ነው የሚያደርገው። ልክ አሁን ፊል ለፊቴ ላይ እንዳለው ካሜራ ማለት ተከፍተው ሪከርድ ሞድ ላይ እንደተተው ካሜራዎች ናቸው ህፃናት ሲወለዱና ዘለም ላይ ሲሆኑ በአምስቶቹም ሴንሰሮቻቸው አለምን ነው ሪከርድ የሚያደርጉት። ሲምፕሊ አለምን ነው ዳውንሎድ የሚያደርጉት ማለት ይሄ ዳውንሎድ የሚያደርግ ኮሌክቲቭ አንኮንሺየስ ውስጥ ሁሉንም አይነት ያናኗር ፓተርን ሪከርድ ያደርጋሉ ማለት። ስለዚህ እዚህ ቤት ውስጥ በሚቀጥሉት እንደዚህ አይነት ግዚያት ውስጥ በአለም ቁጥር 1 የሆነ አርቲስት ከዚህ ቤት ውስጥ መውጣት ይችላል ወይ ብዬ ጠይቃችሁ አንዳንዶቹ አዎ ትላላችሁ። አንደ በነ ፒካሶ ካፓሲቲ በነ ሞዛርት ካፓሲቲ በሙዚቃ ብትወስዱ በአለም ላይ ስማቸው ከተጠቀሱ ጥቂት ሰዎች በ500 እና በ1000 አመት ላይ ከሚታወሱ ጥቂት ሰዎች መካከል ለሚቀጥለው 1000 እና 2000 አመት የሚታወሱ ሰዎች እዚህ ቤት ውስጥ ይኖራሉ ወይ ብዬ ጠይቅ አንዳንዶቻችሁ በውስጣችሁ በኩል ደረሱን ተውና እንደው ለጊዜው አሁን ምን ፈልገውን ነገር ብትነግረን የምትሉ ሰው ይተኖራላችሁ። አንዳንዶቻችሁ ነው ሜቢ ይሄ ሰው እኔ ሊሆን ይችላል ብትሉት ይችላልላችሁ። ይሄ ፖይንት ኦፍ ቪው እያንዳንዳችን ላይ የተገጠመ ፊልተር አለ። ዓለምን ምናይበት ምን ሰማውን ነገር ምናይበት ምን አየውን ነገር ምናይበት ዓለምን ምን መለከትበትና ምን መዝንበት የሆነ ሚዛን አለ። ያን ሚዛን የሚሰጡን ሰዎች ከየት የመጡ ሰዎች ናቸው? በዙሪያችን የነበሩ ሰዎች ናቸው። በተለይ hypnotic በነበርን በሰዓት ሰመመናዊ በነበርን በሰዓት በሰመመን ውስጥ የነበርነው effectively ከ0 እስከ 8 አመት ያለው ጊዜ አንድ ጻን በደንብም ያልነቃ በደንብም ያልተኛ ሆኖ ነው ያን 8 አመት የሚያልፈው። ከዛ ወደ 11 አመት ወደ 12 አመት ይሄደ ሲሄድ ያ በሰመመን ውስጥ ያለ ጻን ወደዚህኛው ዓለም ይነቃና ወደዛኛው ወደ መጣበት የሚንጭ ዓለም እየተዘጋ ነው የሚሄደው ማለት። ስለዚህ ይያደግ ስንሄድ መንፈሳዊ ኳሊቲያችንን ያጣን ነው ወይስ እየጨመረን ነው የምንሄደው? እየቀነሰን ነው የምንሄደው? በጣም አንፎርቹኔት በሆነ መንገድ ማለት ነው። ስለዚህ ይሄ ቫይብራንት ሰው ትላንትናም ያወራሁኝ ነበር ሌላ ኢቨንት ላይና ህፃናቶችን እስኪ ተመልከቱ ፈገግታቸው። አይታችሁ ታቃላችሁ? ህፃን ፈገግ ሲል አይታችሁ ፈገግ ሲል አይታችሁ ታቃላችሁ? የምሩን ነው የሚገርማችሁ ነገር ማለት የሆነ እናንተ ውስጥ ሚሯሯጥ ኢነርጂ ይፈጥራል። ራዲያንት ስለሆነ ይሄ የሚከለለው የተደረተው ነገር ገና ተደርቶ በደም ስላልከለከለው ያ ኢነርጂ ራዲየት ያደርግና እናንተን አፌክት ያደርጋችሁ ታላላችሁ። የሌላችሁም ደስታ ያጋባባችኋል። ያጻ ትልቅ ሰው ፈገግ ሲልስ አው ትክክል አሳሳቁ ራሱ በጣም ይገርም። አንዳንድ ጊዜ ምንድነው ማለት ነው ፊል ለፊታ ላይ መታየት ፈገግታ ምናምን እንትናችሁ በጣም ማኒፑሌትድ ናችሁ። ሰውየው እኮ እየሳቀ እንደሆነ ራሱ ነው ያወራው። በውጭ በኩል የሚያሳየው ኤክስፕሬሽንና በውስጥ በኩል ነኝ የሚለው ሰው ወይም ደግሞ እየገለጽኩ ያለው ይሄንን ነው የሚለው ሰው በጣም የተለያየ ሰዎች ናቸው። ኦነስት አይደሉም ማለት ነው ሰዎች። ያደጉ ሲሄዱ ያን መንፈሳዊ ኳሊቲ ያን ኡነተኝነት ያን ሎያልቲ ያጡት ይመጡና አርቲፊሻል ሰው ይሆናሉ ማለት ነው። ያን አርቲፊሻሊቲ ልክ አንድ ወርቅ ላይ አቧራ ብትነሰንሱና ብትሸፍኑት የወርቁን ኳሊቲ አይነካም ግን ለጊዜው እንደሚሸፍነው እንደሚከለክለው ልክ እንደዛ ነው። ምን ሆኖ ያደግን በሄን ቁጥር ማለት that's what happens። ይሄ ነገር ምን ይባላል ማለት ነው ከማህበረሰቡ ዳውንሎድ ያደረግነው ጥርቅም መታወቂያ ምን ተብሎ ይጠራል? አይደንቲቲ ተብሎ ይጠራል። አሁን እዚህ ጋር ልነግራችሁ የምፈልገው ነገር አለ። ሰዎች ሐሳብ ስቶር አያደርጉም። ይሄን አሁን በደንብ ተመልሼ ልንገር። ሰዎች ሐሳብ ስቶር አያደርጉም። ሐሳብ አያስተውሱም ሰዎች። ሰዎች ሐሳብ የሚያስተውሱበት ብቻኛው ምክንያት ሐሳቡ ኢሞሽናል ኮምፖነንት ስላለው ሐሳብ ኢንክሪፕት ተደርጎ በኢሞሽን መልክ ነው የሚጠራቀመው። ስሜት ብቻ ነው ሰው የሚያስተውሰው ሐሳብ አያስተውስም።
September 11 አይቶ የሚያክሷል ያየሷል ከናንተ ውስጥ እነዛ ሁለት ህንጻዎች ላይ አውሮፕላኖቹ እየሮጡ ሲገቡባቸው አይታችኋል በካሜራ ዙም እየተደረጉ የታዩ ሰዎችን አይታችኋል ኦልሞስት እንደ ክሬዚ ማን ልክ እንደ መቀወስ አይነት ነገር ያደርጋቸው ነበር ህንጻው ስር የነበሩ ሰዎች ይሄንን በካሜራ በቴሌቪዥን ስክሪን ላይ ያየም ሰው እዛ በአካል የነበረም ሰው መካድ አይችልም እንደውም ሄርትማት ኢንስቲትዩት የሚባል ምናልባት የምታውቁ ከሆነ ከዛ በፊት የሚያካሂዳቸው ብዙ ሪሰርቾች ነበሩ ከሰው ስሜት ጋር በተገናኘ የዛን ቀን ግን ሆኖ የማያቅ ነገር ነው የሆነው በአሜሪካ ምዕራብ ጫፍና ምስራቅ ጫፍ ላይ ጂኦግራፊካሊ ሲንክሮናይዝድ የሆኑ ለሳተላይቶች አሉ ጂኦግራፊካሊ ሲንክሮናይዝድ ማለት መሬት ስትዞር እኩል አብረው የሚዞሩ ማለት ወደምትዞርበት እኩል ነው የሚዞሩት አይቀድሙም ከመሬት ጋር እኩል ነው የሚዞሩት ልክ በጨረር እንደተያያዙ አርጋቸው ሰዱ እንደዚህ አብረው ነው የሚዞሩት ዋናው ስራቸው የሚሊተሪ መረጃ ያቀብላሉ መሬት ላይ መርፌ እንኳ የአሜሪካን ድንበር ጥሶ ሲገባ ያያሉ የሚያውባቸው ሲግናሎች በጣም ብዙ ስለሆኑ ሁለተኛው ነገር የመሬትን ማግኔቲስ ማግኔቲክ ፊልድ ሪፖርት ያደርጋሉ ለመሬት በየ30 ደቂቃው የመሬት ማግኔቲክ ፊልድ የሚገርማቸው ነገር እንደዚህ ነው አንዴ ይወጣል አንዴ ይወርዳል አንዴ ይወጣል ግን በሆነ ሬንጅ ውስጥ ነው የሚወጣውና የሚወርደው ይወጣል ይወርዳል ይወጣል ይወርዳል የዛን ቀን ግን ከ15 ደቂቃ ቀድሞ ከዛ ደግሞ 15 ደቂቃ ኢቨንቱ ከተከሰተ በኋላ አሳይቶ ማያቀውን ፒክ ነው ያሳየው ማግኔቲክ ፊልዱ ማለት ነው የመሬት ማግኔቲክ ፊልድ ምንድነው የተከሰተው ተብሎ ሲባል ምን ይመስላችኋል እስኪ ገምቱ ሰዎች በአለም ዙሪያ ሆነው በሲኤንኤን በተለያዩ የሚዲያ ተቋማት የሚተላለፉ ነገሮችን እያዩ በአእምሮ ሳይሆን በልብ ነበር እንት ሲያደርጉ ነበር ኢሞሽናሊ ነበር ለዛ ነገር ምላሽ እየሰጡ ነበር የሰዎች ልቦች ተደምረው የመሬትን ማግኔቲክ ፊልድ ኢንፍሉዌንስ ማድረግ እስከሚችሉ ድረስ ነው የሆነው ማለት ነው ከዛ በኋላ በጣም ብዙ ሪሰርቾች ተጥቷል ምን የሚል የሰው ልብ የሚያመነጨው ማግኔቲክ ፊልድ አእምሮ ከሚያመነጨው ማግኔቲክ ፊልድ 5000 እጥፍ ያህል በልባችሁ ውስጥ ፊልም የምታደርጉት ነገር ጥሩም ይሁን መጥፎ is going to stay in your energy field ብዙ ጊዜ ልጆቻችንን ከላይ ወደ ታች ተመልክተን ምንላቸው ነገር መንፈሳቸው ውስጥ ነው ተቀርቅሮ የሚቀረው አናስተውልም ብዙ ጊዜ ስሜቶቻችን ህይወታችንን እንደሚያስተዳድሩት ያወቅን ቀን ስሜታችንን ማኔጅ ምናደርግበት ኢሞሽኖቻችንን ሰውነታችን ውስጥ ማኔጅ ምናደርግበት መንገድ እንደ ቅድሚያ ሁለተኛና ሶስተኛ ነገር አለ እንደ ዋና የህይወታችን ግብ ተደርጎ ቁጥጥራችን ስር ማድረግ ያለብን ነገር ነው ያለበለዚያ ግን አሁን ህክምና እንኳን ሚለው ምንድነው እና ዶክተር ጆን በርግማን ከፈለጋችሁ ሪፈር ማድረግ ትችላላችሁ ከሊን ማክታገርት ጋር what doctors don't tell you የሚል ዌብሳይት ማላችሁ መጻፍ ማላችሁ you can go and read it what doctors don't tell you ብሎግ አላችሁ በየጊዜው ካቲንግ ኤጅ ሳይንስ የሚያመጡበት ማለት ነው what they say is የአብዛኛው ሰው በሽታ ከ90% በላይ የሚሆነው በተለይ የማይተላለፍ በሽታ ሰው ይሁን ይዞ የሚገለው በሽታ ከልብ ጋር ከስኳር ጋር ከምናም ጋር የሚያያዝ አብዛኛው የሚመጣበት ቦታ ስሜት ስሜታችንን ማኔጅ ከምናደርግበት መንገድ ነው የሚመጣው ልክ እንደ ዱላ ነው የሚያርፍባችሁ በነገራችን ላይ ስሜት እንትን ይመስላል ዝም ብሎ መጥቶ ተሰምቷችሁ የሚያልፍ ነው የሚመስለው ኢምፕሪንት አድርጓችሁ ነው የሚያልፍ አሻራውን ትቶባችሁ ነው የሚያልፈው ማንኛውም ስሜት የንዴት ስሜት ኢምፕሪንት አድርጓችሁ ነው የሚያልፈው የፍርሃት ስሜት ኢምፕሪንት አድርጓችሁ ነው የሚያልፈው የቅናት ስሜት ኢምፕሪንት አድርጓችሁ ነው የሚያልፈው ኖ ኢሞሽን በሰው ኮንሺየስነስ ላይ ፕሪንት ሳይተው የሚያልፍ አንድም የስሜት አይነት የለም ይሄን ካወቅን we have to understand what this is ማለት ነው ስለዚህ አይደንቲቲ ወይም ይሄ ማንነት ብለን የምንለው ነገር ከየት የመጣ ነው ማለት ነው ከተለያዩ በእኛ ዙሪያ ከነበሩ ሰዎች የሰበሰብናቸው ስሜቶች ተቀናብረው የሰሩት አንድ ብሉፕሪንት ነው ማለት ነው that's what identity is ስሜቶች ናቸው ተቀናጅተው የሰሩት አይደንቲቲ የሚባለው ነገር ሐሳቦች አይደሉም ስሜቶች ናቸው ስለዚህ ሰውን ባለበት ቦታ እንዲሄድ ባለበት ቦታ እንዲረክት የሚያደርገው እንዳይሻሻል የሚያደርገው መልወጥ የፈለገ እንዳይለወጥ የሚያደርገው ሐሳብ አይደለም ስሜት ነው ሰውነት ውስጥ forever store የሚደረግ ስናውቅ ብቻ ከሰውነታችን ውስጥ የምናስወጣው ግን ልክ እንደ ጣሪያ እንደ ግድግዳ እንደ ወለል ከልሎ የሆነች ዞን ውስጥ የሚያሽከረክረን ኢሞሽን ያን ኢሞሽን ከሰውነታችን ውስጥ እስካላወጣን ድረስ ልንለፋ እንችላለን አገርን ለውጥ እንችላለን የተለያዩ ሰዋዊ መፍትሄዎችን ልናመጣ እንችላለን የምንፈልገውን ውጤት ግን የምናመጣው ክሊን ኢሞሽን ሲኖረን ስሜቱ ተለወጠ ማለት አውቶማቲካሊ ከስሜቱ ጋር የሚመሳሰሉ ውጫዊ ውጤቶች መለወጥ ይጀምራሉ አውቶማቲክ ነው በረጋችን ላይ እነዛ ስሜቶች እስካሉ ድረስ ግን ከኛ ቁጥጥር ውጭ
كنيا أوكنا وجه ك conscious mind supervision وجه يمان فلقة تونو تيتوش نويا متانا منير بزوج زي يتقل أين سميت ميسا مانكون we have to understand that. أش أما سكنا لو زاري يتكاري بالو impact seminar يتمارني على نو ريس سلسوس نو سوس دي ماني يوم سو كسوس وجه دايد الله غني زابي أغني نبتنا سوسن بولت هيدت عندما يكاهد عندما يو يس ودمو يساب سانس سوسن دال لبن بولت تانيا يهيدت ودمو process يه process سوسن دال لبن لمايت تشلوال يس سوسوچ بزونغزي سوچن ميغودو بتالاي ايتيوبيا وسط اهون بزو وطاتوچ نا كوطاتنت مدمي يالفو سوچ بتلايو بس سوسوچن دالو تناتوچ ያሳያሉ نا اهننم لمقتات انديوم دمو بروسس لاي بالو يس عينتوچ لايم تتقي يهونو يمابرسف كفل انداله ياننم دغر كيوتاچو كراياچو يماستواغل نغر انداله يلمايت يتشاله يالنبت هونيت الله ለምሳሌ የፕሮሰስ ሶስ ከሚባሉት አንደኛው ስፖርት ሶስ ነው አክቹአሊ እሱም የፕሮሰስ ሶስ ነው ግን ስፖርትን ምን ተቀምበት መንገድ ለኛ ከኛ ራያችን ጋር ይሄዳል አይሄድም የሚለው ነገር ስራም ሶስ ነው አክቹአሊ ስራስ ከህይወት ራይ ጋር የማይሄድ ስራ ምን ሰራ ከሆነ ሊፋትና ከንቱ ግዜ ማባከንም እንደሚሆን ነገር ግን ከራያችን ጋር የሚሄድ ያሰነው ያቀነው ነገር ያሳካልን በሚችል አግባብ ስራ ላይ መከየድ መቻል አለበት ትልቁ ሱስ አሁን ዘመንን ያጠፋ ያለው ትውልድን ያጠፋ ያለው ሶሻል ሚዲያ ሱስ አንዱ የሱስ አይነት እንደሆነ በፕሮሰስ ሱስ ያየንበት ሁኔታ አለ ሶሻል ሚዲያ ሰዎችን አምሮ በጣም እየጎዳ ከሚያስቡበትና ከይዞ ከመጡበት አላማ ጋር ወይ ደግሞ ከፋሽናቸው ጋር እንዳይቀናኝ ህይወታቸውንና ግዚያቸውን እየበላባቸው ያለ ነገር እንደሆነ ለማየት ተችሏል ስለዚህ ሱስ ሁሉዋስ ሁሉአትሮ ሊማድ እንደሚሆንና ያ ሊማድ የተገኘው በኛ ህይወት ውስጥ ከሚያስቡ አምሮ ቁጥጥር ውጪ በሚሆን አቋሃን በኛ ውስጥ እንደተሰራ ነው ያንን ለማስወገድ ራሱ የሆነ ጥልቅ ሳቤና ሌሎች መካኒዝሞች መጠቀም እንዳለብን ከዛሬው ከኢምፓክት ሰሚናር ለማየት ተችሏል።